تقبل الله منا ومنكم. زمنات كتشاجر تاريخ بحالنا حيوانة ويسرعات لنكافل بمراوي توبيا كوكو بودهونتش وجمع كتما سلك أنال كجمع يا إدال فتر بقال لما أكبر تغييتنا جمع جمع لاف سيتي منم نقر تفلقو يما يتات أبت بتبع ليتنا قرلتن بشيشي يقبيع ماكل لقين يالن የሁላችሁም እንኳን አብረን ደረሰን ይላልን ኢድ አልፈጥር የሙኒር መስጊድ በጅማ ሌላኛው ታሪካዊ መስጊድ ነው ተፈጥሯዊ በስቦችን ይቃኘንበት ከድሜ ባለጸጋው ሼህ ምርቃት የተቀበልንበት ከባህልና ወጋቸው ጋር ውለን ያደርንበት የስልጤ ቆይታችን ለመላው ኢትዮጵያኖች ሙስሊም ወንድሞቻችን ነህቶቻችን ጭምር እንኳን አደረሳችሁ ማለት እንወዳለሁ ኢድ ሙባረክ ተቀበለ አላህ ሚና ወሚንኩም ሷሊህ አልአዕማል ኩል አም ወአንቱም ቢልከይር ወወለድ ቋንቋ ነው እንዲሉ ያገሬ ሰው ውልደቷ ከወደ የመን ቢሆንም ኢትዮጵያ ብቻ ናት ሀገሬ ብላ የምትኖረው ባለ ታሪካችን ያወጋችን ብዙ ነው ሀገርሽን ትኩስት ምጪ እንዴት ነበር ያለው ስሜት በቃ ሁሉም ሰው ሀዘን ውስጥ ነበር ኢትዮጵያ እንዴት ተቀበለች በፍቅር ምን ነው ከሀገሬ ባለው ያልሽባቸው ቀናቶች ይኖራሉ አንድ ሰው አንድ ቀን ተሰጠሽ ለተንገኝ አንሰጠሽ ጥንታዊት ከተማ የባህል ፈርጥ ያብሩነት መንደርና የንግድ ማዕከል የሆነችው ሐረርም ሌላኛዋ የኢድ አልፈጥርለት መዳረሻችን ናት ድም ክርስቲያኖቻችን አብረን ስለጾሙም አንድ ላይ ስለጋጠመ ይሄንን ያከብርን በጸሎት ሰላምን እንለምን ምርትና አገልግሎቶትን ያስተዋውቁ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ኢድ ሙባረክ علينا وعليكم